ديف اني جماني بروكينا ليلا مانتونال اركت اني انا جن ديف سون ديت مول هيوتن رستو راسو نون ينورال الگباني من لا مال فدغان كلس كونو ديف كناتي غار ياسالفكواتن ياندان دون قسفت انكو ماستوصل تشالكو كناتي اينوش لاي يمايون فكر الناس سيتا لممنس من ياهل جن اندمي امتاقوال بروكي من ياهل كبار جي ياسالفك اندون يگباني دمو ماني توستا بقرب اندميملس ارگتانيان ماشي نو يمملسو تاديا اني راسي مانين بلو متيق بتام نيسلچي ايزو بروكي فطاري لياسچ لاي سيتم ما يرلي ميبالو دغمو انت اندتاستاوس كلاچن ميتشالون طرت ماركال كغوننا توستاي بايملسس انديت نو مكتر يمچلو كوي سو انديت بادو هونو ينورال بروكي اندسو اتبل بميودسوچ محل لاي تكبسكاله ماشين بادو اتونو بزا لاي انيا توستا انونال منغر ستست كونباس انونال انت سيالسونا ماشين بادو اتونو نانتس اسكمچي جين يزاچو تمرني يالا يفجون فشتو انت اسكتاستاوز درس قراش ماستوس بالچلس افرسكي جان درس كغون ننونال بزا لاي اداديس توستوچن منفطرال اداديس تاريخوچن منصفال ايزو اندم تسفا كو دم غباتن بزا لاي حليم كغوننا بتام امسغنالو ديف توقال انت غوديني بمون اني بتام ادلني اني ما انت غوديني سنونك بتام دستني ሄሎ ማለበል አና ነኝ ከትምርት ቤት ልበል ባክለ ማነኝ እሺ አሁን ደማ አዲስ ስልክ ቁጥር ቀይረን ቀይረን ነው ወረው ያዲ ስልክ ነው አሊ ደሞ ማን እህ የሰፈራችን ባለ ሱቅ የለ እንደው ምን እየመጣ ዱቤ ጨርሰናል ብሎ መፈክር የሚለጥፈው አውቆትሽ የት ነው አንተ የሰፈራችን ቂያሱ ጋ ነኝ የትኛው ቂያስ እህ ካሪ ሱቅ ታጥፎ ያለው ነው በቃ ሻውቆት መጣ እሺ እቴቴን እኮ አይቻት ለምጣ ብዬ ነው እኔም እኮ ከክላስ መለስ አይቻት ነው የመጣሁት ብታይ በጣም ነው ተሳዝነው ስታያት ግን እንዴት ናት እሷማ ደህና ነኝ ነው የምትለው ግን ስታይ ምንም ደህና አትመስልም በቃ ደረስ ብያቸው እመጣለሁ እቴቴ ወይ አንቺ ሃኒ ቾይ የሆንሽው ነገር አለ እንዴ? ምንም የሆንኩት ነገር የለም። ግን እንድታቅፊኝ ስለፈለኩ እያስጨነቅሽኝ እኮ ነው። ቆይ እንዴት ነው ዝም ብዬ ማቅፍሽ? በጣም ስለምወድሽ እህቴ ስለሆንሽ መጠገዬ መሸሸጌ ስለሆንሽ ነው። ሃኒ ቾይ ለምን የተፈጠረውን ነገር በግልጽ አትነግሪኝ? እማኝ በጣም ነው ፈቅጭ የኔ ቆንጆ አንም እኮ በጣም ማፍቀኛለች ግን ደሞ አንቺን የመሰለች ቆንጆ እየተሰጠኛለች ባንቺ ውስጥ ሁሌ መማየኛታል በዛ ላይ ደሞ ሲከፋሽ እንደማልድ ታቀያለሽ አይደል በጣም ወድሻለሁ አንም በጣም ነው ወድሻለሁ ቻው ቻው
ቆይ አንተ ልጅ ግን ምን ባደርግ ነው የሚሻል? እንዶ ግራ ግብት እኮ ነው ያለኝ አንተ ነገር። ሰላምታ ቢቀር ምን አለው? ቆይ ግን አላማክ ምንድነው? እኔ ማሳበር ከሆነ ተው፣ እኔ እንደሆነ አብጃለሁ። ሚሞት ሰው ምን አላማ አለው ብለህ በልበል። እኔ እንደዚህ አይነት ቀልድ አይመቸኝም። ካሁኑ ላለማምድ ብዬ እኮ ነው፣ በኋላ እንዳይከብድ። ይሄ በቃ ሙድ ያዝክ ማለት ነው። በሌ ኪስ ቦርሳ ማን ነው? ሻንጣና አምጣ አላግዝ። በልበል እባክህ፣ ታሟል ብለህማ ስፔሻል ትሪትመንት ልታደርግልኝ አልፈልግም። ቆይ አንተ የነገር ትምህርት ቤት ገብተህ ነው እንዴ መጣው? ወይስ ነገረኛ አሮጊቱ ተ ነው? እና ግን እንዴት ነው ዞዊስ? ደህና ነች? እኔም አለው ክብሩ ይዝባ። የዞዊን ነገር እንኳን ተው እኮ። ለምን ሁሉም ቢናገሩት ወድ ባዶ ይቀራል ብሏል ያገሬ ሰው። ምን ነው ተጣላችሁ እንዴ? እና ወይስ አልፈልግም አለች? ባክ ምን አልፈልግም ትላለች? ሸዋ ሸዋ ተሰርቼ ነው እንጂ። ጠለፉብህ? ማንን? እሷን? አረ እሷን አይደለም፣ ስልኬንና ደሞዜ ሌቦች አጫወተው። አያስቅም? አይ እኔ እንኳን የሳኩት በመሰረቅ አይደለም። ገና እንደ ተሰረቅ ምታሳዩ ሪያክሽን አስብበ እና ሪያክት ላላደርግልህ ነው አባቴ። መንገድ ላይ እኔ ብቻ ልኝ ወዮ ወዮ እያልክ እብደ ራሱ በዛ ሰዓት ቢያኝ ይቀናብኝ ነበር። አይዞ ወንድም፣ ዋናው አንተን አለመንካታቸው። ማንም እኮ ከገንዘብ ጋር የተወለደ የለም። እዚሁ አግኝተ ነው እዚሁ ትተ ነው መንሄድ። አይ አባቴ አንተ አልገባም። እኔ በዛ ሰዓት ማለት ነው ይሁን ሲዘርፍ ከኔ ጋር አብሮ የተፈጠረ አካል ይሁን ነገሩ ተቆርጦ የተወሰደ ያለ የተሰማኝ እንዴት። ቆይ አሁን ይህንን ዞዊን ካለማግኘት ጋር ምን ያገናኘዋል? እና ትምህርት ቤት ሂጅ ጠብቄ ላገኛት ስልኳ ከሌለኝ በምን አገኛታለሁ? ምን ይላል እንደዛ ከሆነማ ዛሬ ቀን ነው ማለት እኮ ነው። እንዴት ያኔ አንተን ሰርፕራይዝ ለማድረግ ስልኳን ተቀብያት ነበር። አንተ እውነትም ከኔ ነው እንደዚህ አይነት ነገር ስሰማ ምን ትላለህ? ሱ በልበላም ቁጥሯን ስጠኝ። ስልክ ከመቼው ገዛ? ለካሱም አለ። በቃ ከነ ስልክ አምጣ። ትንሽ ጊዜ ታገስ፣ እኔ ስሞት ትወርሰኛል። አይ እንግዲህ ይሄ ደግሞ እኔ ነው ስለሞጣ ታወራ አላልኩም እንዴ? ይኸውልህ በሽታው ሳይገል እኔ ራሱ በንዴት እንዳልደፋ ምን ይላል? ሞት ሞት ይላል እንዴ? አይ በላ ተለበለ ምን ሆናል? ሻውን ከቅድሞ አልገለለም በደንብ እንጂ። አንተ ምርጥ ጓደኛዬ ራስ ነው። ምን ይጤ ነው? እንዴት ናችሁ? ለምንሻ ዙፋኔ ማዘር እንዴት ናችሁ? ደህና ነኝ። ምንም አትል። በቃ እኔ ልሂድ። ቲንሽት ቆይ። አይ ልሂድ። ፊዮሪ ተክቼላ ደህና ነኝ። ባልጠቅምም ባልጠቅምም? አዎ ባልጠቅምም። ማለት ለምን አትጠቅምም? ራሱን ማያውቅ ሰው ምን ይጠቅማል ብለሽ? ተው ዙፋኔ፣ እንደሱ አይባል። ለምን አትጠቅምም? ትጠቅመናለህ። እኔ እኮ ያንተ መኖር ነው የሚያኖረኝ። እባክሽ አቀልጅብኝ። አንቺ መች ለእኔ አስበሽ የምታውቂው ነው? ያልኩሽን እንኳን መሽተተሽ መታቂው። አንተ ንቀት መስሎ ነው እንጂ ያን ሁሉ ነገር ያደረኩት እኮ በጣም ስለምወድ ነው። አትሸንጊ። ያን ሁሉ ነገር ያደረግሽው ስለምትወጂኝ ሳይሆን ስለምትቀኝና ራስ ወዳድ ስለሆንሽ ነው። ራስ ወዳድ ላልከው እኔ ራስ ወዳድ አይደለሁም። ትቀኛለሽ ላልከው ደግሞ አዎ፣ ድብን አድርጌ ነው የምቀናው። ከአንተ በፊት ሰው ወድጄ አላውቅም። ከአንተ በኋላም ሰው መወድ አይመስለኝም። ለእኔ አንተ ዙፋኔ የመጀመሪያም የመጨረሻም ብቸኛ የሆንክ ፍቅረኛ ይነክ። ታውቂያለሽ፣ በጣም የሰለቸኝ ነገር ቢኖር ማንም እየተነሳ እየመጣ የሚሸነግለኝ ነገር ነው። ይኸውልሽ፣ እኔ መነታረክ አልፈልግም። በግልጽ አማርኛ ስነግርሽ ከዚህ በኋላ እኔ አንቺ ፍቅረኛ መሆን አልፈልግም። በቃ እኔን መከታተልሽን አቁሚና ሰላሜን ስጪ። እኔ ደግሞ ይህን ማድረግ አልችልም፣ ምክንያቱም እወድሃለሁ። ቆይ እንድጠላሽ ነው እንዴ የምትፈልጊው? በቃ ተይኝ፣ ሰላሚ ነው ፈልገው። ዙፋኔ አልጠላኝም፣ ትወደኛለ ማለት ነው። ፊዮሪ በእናትሽ በቃ ተይኝ፣ በቃ ተይኝ። ዙፋኔ አልጠላኝም ማለት ነው።
እንዴት ይነሳኛል አለበሱኝ ካባ ይቅርመችሻለሁ እመቤት ሆኜን አንዴ ነግሻለሁ سلام نش زاوید مسکن آهن کوتیتی هن کوت اگی کس من تاتی نه من با کشند روزن رو کوی مت آبینی مکرام مت واقع مال چن آن بون سلوان فتاری مکوزم مالی لینا گاسی لیچ آل مادل دمو فتاری بکر و هلو نم نگرند دمی است که کلو آم نال انداف شاد رو کو انجی مانی کزی ولی مشکم مچل بتم گل باتی لی انسال لی هلو نم نگر بات آلوت نال فعال دمو کوتیتی است ای کاتو تیتون آل نگرونیم تاچ اماری مرمر آمارا گال لب بنالونی آلتشی. این هیچ نزدیم به یه ساس باو. دکتر ویونه یا وق اوت اتی آلی مسلینیا. گن تاک کلنجا اوت اتو لاماو کلیلا مرمر آمد درا گال لب بتالی. نی بچه اوت اتو ملکام اندی هنم منیالو. انجی لیلا کفونه گر مشکم میاستن گلوباتی لی. انجدی ما تصفح مگرد اسفلیگم. دمو ایفل لگلالی تو ویرازم منگاتو ایگارم. من لاده کبلش نولجی. هولو نگر آلت چبت بلوی کولو. یه لجی راسو مخساتو ساینس سوناک الله الله مثل لج متا میهونون میهونون لسوی نگرش چنگلاتو رولو مغزام بی اني آبادو اندیت الای اندی ششان یارگش سونا است که کلا لو بی الای تاچس ناتون دیت آمده چبی نیکوی اني سیبلی هاتی آتنیا بدالنیا نه اندو نات نالج کن بیتنیا هاتی آتا چونم دهانت گفنا دهانت سکای میکبرد نزیم آماده تیلا بودم ما برتاس نیل بود. سوم میگدم ما برتاس نیل بی. منم ما را چالی. به انشن بزوالا کمش بیدانوای. سلام. اندیت نه لج داوید. آدل نه دنگاشی. اندو یا گود دیکه من در رسانه. گاشی، بروکی سه ترتر، بکر بیه تکتات تلقاتن. اسکیزاری دمو، کرب بیه لما وارات مکرالو. اندو آدران، تنش فنچ کاغن یخ نگرین. اینی هک مینم مکه کوی. من اندلاکات، لمن علامان ده تلاکش به فت سملاو کال چالو. گاشی، آسیبو، بکر بو من اندو نعلامو موک آچ نیکر. باره گو، اینی مسونم فلگو. اندو بروک سسمیتون دیتنم. گاشی لذت بکوت حال چلم. بتام کفتوت حال. ماستو ساله میچالو. کمامی هم گرته ایزو. بتام ماس کفتوت حال. وای نیلچی. تاسکایی بی. اندو فت آریم مکوزم مالی. گاشی بروکی ناوقالو. بتام تنگارال. بازالای دگمو. بکر بخولم نگرندم استکاکل تصفار رگالو. فت آرات انکرن. اندو بک آچویی بالر. آمین گاشی. بله جد داوید، اولت انک اکیالک راست نیت ابک یالون نگر راست او کنیشی نشی بله سلامون. آرندوم مرت قواد دیگه نیست. دیوتو آشنی نتون نگاریم.
ቆይሽ እንደ ጓደኛ ከኔ ምን ታማርክ? ከራስ አስበልጦ ሰው ሞደድ ደግነት ትህትና እንደውም እጅግ በጣም የበዛ ይዋነትን ካንቺ ተምረል። ሁለት ማፍቀርን ይሄንን እስከኔ አልተማርክ? አየ እኔ መጥፎ ጓደኛ ነኝ ማለት አንቺው ተሳስተሻል። አንቺ ለኔ በጣም ምርጥ ጓደኛ ነሽ። ሁለት ማፍቀር ከባድ ነው። ጥሩም ላይሆን ይችላል። ግን ካንቺ አንድ ነገር ታምሪያለሽ። ምን? አየሽ አንቺው መጥፎ ብትሆኚ ግሊያድ ማፍቀርሽ ለብርክ ያስነግረው ነበር። ሁለት ማፍቀር ትክክለ ባይሆንም አንቺ ግን ስሜትሽን አለበክሽ። ያ ደግሞ ይዋነትሽ ያሳያል። እንዴ ከፈን ብለ ነው እንደዚህ መደለለው? አረ እኔ እውነቱን የተናገርኩት። ግን ለምን ጠየቅሽ? ይሄው ልቤን ሰበረችው። እንዴት? ካንቺ ምን ተማርኩኝ? ሁለት ማፍቀርን ይሄ ተበላሽ ህይወትሽን ሄደሽ አቀኝ ብላኝ ጥላኝ ሄደች። ምን? እውነት ይሆን እንደዚህ አለችሽ? ምን ነክቷት እንደዚህ ልትልቻለች? ደፍ ነካን ነው የማይከር መራራ ሀቅ ነው ነገረች። በፍጹም አንቺ እንደዚህ አታስቢ። እሷ ታንቺ በጣም ብዙ ነገር መማር ያለባት የታያት ይህ ብቻ ከሆነ ጥፋቷ እሷ ጋር ነው እንጂ አንቺ ጋር አይደለም። ደሞ ይሆን እንደዚህ በማለቷ በጣም ያዝናል። እቺን ሁለት ቀን ትምርት ቤት አላየውህም። በሰላም ነው? አዎ እናቴን አሟት ነበር ለዛ። ዊ አልሰማሁም ነበር። እና አሁን እንዴት ናቸው? ተሻላቸው? አዎ አሁን ምንም አትል። እኔን ግን አሞኛል። እንዴ ምን ሆንክ? ምንህን ነው ያመመ? ምን ልበልሽ ሁሉ ነገር አልገባኝም። እኔም ህይወት አልገባኝም። የመኖር ትርጉም አልገባኝም። እንዴት? ምን እንዴት አለ? እኔን እኮ የቆመ ሬሳ ብኝ። ብሩክን ብሩክ የሚያስብሉት ትውስታዎቹ፣ የጥሩም ሆነ የመጥፎ የፍቅርም ሆነ የደስታ ትዝታዎቹ ሁሉ ሞተዋል እኮ። ብሩክ አንተ ላይ በደረሰው ነገር በጣም አዝናለሁ። ነገ ደግሞ ሌላ ቀን ተስፋ ባትቆርጥ ደስ ይለኛል። እናቴን አሱራት ወድቃ በልውሳስ መስትል እንደነበር ታውቂያለሽ? ውሻዬን አደራ፣ ውሻዬን አደራ። ያን ጊዜ ምን ያህል እንደምትወደኝና ምን ያህል እንደምትሳሳልኝ እያየሁ፣ እኔ ግን ከእናቴ ጋር የነበረኝን ትውስታ ስለተፋቀ በእሷ ልክ የፍቅሯን ብድር መመለስ አልቻልኩ። ታዲያ ኑሮ ምን አባላርግ ምን አባላርግ? ለአንቺና ለብሩክ የሚጠቅም መረጃ አለኝ። የምን መረጃ ነው? ለቀቂኝና ነግርሻለሁ። አሁን ቀጥል። ለምሰጠሽ መረጃ ግን ትከፍያለሽ። አናትን ለሁለት ሳልከፍልልህ አሁን የምትናገር ከሆነ ተናገር። መረጃ ገንዘብ ነው፣ ካልከፈልሽኝ አልነግርሽ። ማትናገር ከሆነ ሲጣርጌ ነው የምገልህ። ከሳሩን እጅ ብሩክን ማዳን ከፈለግሽ መረጃውን ከፍለሽ ውሰጂ። መደብደቡን ደግሞ ምርጫሽ ካደረግሽ ያው ችሏል፣ ምክንያቱም የሰራው አካል ስለሆነ። እሺ ስንት ልቀጣ? ብዙም አይደል፣ 2000 ብር ብቻ። ምን ያማል እንዴ? ተማሪ እኮ ነኝ። 2000 ብር በዚህ ሳኬት አመጣለሁ? እሱ የኔ ችግር አይደል። እኔን አደጋ ላይ የሚጥል መረጃ ሰጥቼሽ በሀያ ብር እንድፋታሽ ምፈልግ? መረጃው ምን ያለ እኔ ጠቃሚ ነው? ሳሮን ካጠመደች ወጥመድ የሚያስጥል ጮማ የሆነ መረጃ ነው። እሺ ብሩን ፈልጌ እስካገኝ አንድ ሳምንት ጊዜ ስጠኝ። ሳሮን ግቧን እየመታች ነው። በዚህ 2-3 ቀን ውስጥ እቅዷን ታሳካለች። ከዛ እስከ ዘላለም ብሩኬን ላታገኙ ትችያለሽ። ቆይ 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 ቆይ፣ አንተንስ የላከች እሷ ብትሆንስ? የእቅዱ አካልስ ይሄ ቢሆንስ? ደግሞ አንተስ እውነቱን ንገረኝ አትንገረኝ፣ በምን ላቅ እችላለሁ? ማወቃትሽ
እኔ እውነቱን ልናገር አልናገር የሳሮን የቀደው አካል ይሆነ ይሁን ማወቅ መጥቼ ብሩን ከፍለሽ በመሰጠሽ መረጃ ማረጋገጥ ትች ብቻ ግን ምን አይነት አውሬ ነህ ትንሽ እንኳን ህሊና የሚባል ነገር አልፈጠረብህ እኔ የሰራ ሰው የኛ ስራ ደግሞ በህሊና ሳይሆን በመከፈው ገንዘብ ልክ ነው የሚሰራው ለዙፋኔ ማለው ነው ነገር ይል ብሩን ደግሞ ከየትም አምጥቼ ሰጣለሁ ግን ወቅ የሰጣኝ መረጃ ግን የውሸት ሆኖ ባገኘው እንደዚህ ሲጣረጊ እጄን ለመንግስት ነው ሽምሰጣ ሌላው አካለሽ ምን አባሬ አልከ ማለት ይሄ ግዜ ልሽም ተሎሽ ሰላም ነው ሳሩ ለምን ለምን ማለት ጥሩ ሁላችሁም ሰላም እየነሳችሁኝ ስለሆነ ሁላችሁም ማለት ለብሩ ካስብለት አለው ብላችሁ የምታስቡ ጓደኛ እናንተ ብዮችሁላ እኔ ሰላም ሽልና ሳይ አይደለም የመጣሁት እንደ ሰለጠነ ሰው ተረጋግተ እንድናወራ ነው የመጣሁት ይቅርታ እኔ ስላልሰለጠንኩ እስከ ሰለጠን ከተበከኝ እናወራለን እየቀለድኩ አይደለም ስለብሩኬ ማውራት ያለብን ይመስለኛል እኔ ደግሞ ማውራት አልፈልግም እኮ ለምን አለ ማውራት መብቴ ስለሆነ እሱማ መብትሽ ነው ግን ብታወሪ የምትጠቀሚው ነገር ይኖራል እስኪ ምን እንደሚጠቅመኝ ንገረኝ ለምሳሌ ሃናና ፍዮሪና አጠገብሽ እንዳይደርሱ ማድረግ ይችላል ጥሩ አጠገብሽ እንዳይደርሱ ማድረግ የምትችል ከሆነ ተቀመጥና ማውራት እንችላለን ቆይ ከብሩኬ ምንድነው የምፈልጊ ምንም እና ምንም ካልፈልግሽ ልጅም በውሸት ለምንድነው አይምሮን የምመረጅ እንዶ አሽውት በእምነጠኛ ነኝ ጋሽን እኮ አባቱ እንዳልሆነ ነው ያሽሽ ጋሽ የምትለው ሰው አንተስ አባቱ እንደሆነ በምን እርግጠኛ ሆንክ? ምክንያቱም ከልጅነት ጀምሮ ስለማቃጭ። ስለዚህ አንተም የራስህን እውነት ማመን ትችላለህ። እኔም ደግሞ የራስህን እውነት ማመን እችላለሁ ማለት ነው። አባክሽ በመታምኙ ለምንሽ? ብሩኬን በውሸትሽ አታሰቃዩ። ለራሱ ያዘው መከራ ይበቃዋል። ለምንድን ነው ግን ሁላችሁም እኔን ሰይጣን አድርጋችሁ የምታስቡ? እንደዛ ከሆነ ሰው ነሽ አሳይ። ልጅ ላይ መከራ አጨምሪበት። ሰባይነት ተሰምቶሽ ከልጅ ራቂ። አንተ ልጅ ግን ምንም ልትገማኝ አልቻልክም ሰው እንዴት ሞትን ምርጫ ያደርጋል ይወለለም እኔ መኖር የሚስማኝ ሁሌ ያጠገብ ያህናስ ትኖርቻ ወይ ጉድ እኔ ያክስቴን ጭቅጫ ካልቻልኩት በዛ ላይ ደግሞ በየጊዜው እሷን መዋሸት ሰልችቶኛል ጧት ደውላ ቁርስ በላይ እንደ ስትለኝ አሁን ገና ምሳ በላው ማለት ሁላ ጀምሬያለሁ ሰው እንዴት ቆይ የተሻለክምና ተገኝቶላል ሲባል አልሄድም ይላል አንተ ይገባ አረ እባክህ እስቲ እኔ የማይገባኝ አንተ የገባህን ነገር አስረዳኝ ሃናን በጣም ነው ወዳት ከሞትኩም በሷ አቅፍ ውስጥ ሆኜ ነው መሞት ፈልገው ከሷ መራቅ አልፈልግም ምንድነው አስሬ ስለሞት ምታወራኝ ካንተ ጋር ማቼ የሚያደር ዶነር እንደተገኘልህና ቦን ማሮ ትራንስፕላንት ከተደረገልህ የመዳን እድል ሰፊ እንደሆነ ወንድ ምን አግሮኛል ውጭ ሀገር ድረስ ሂጅ ህክምናው ሰክሰስ ባይሆንስ አየህ እኔን ከሞቱ በላይ የሚጎዳኝ ካህና ለዘላለም ርቆ መቅረት ሰክሰስ ቢያደርግስ እድሜ ልክ ኖርክላት ማለት አይደል ይኸው ለለም አንድ ወሰኩትን ነገር ለማስቀየራት ከዚህ በኋላ በቀረችኝም ከጎን አድርግ ወይ ፍቅር ጉዳ ፈላ ሰላም ነው ሱሲ ሃይ ዳዲ አይሚን ማለት እዴ ደግሞ የተፈጠረውን ነገር ሰማ ምንድነው ሰማ ከዋን ጋር መጣላታችሁና ሚኪ በጥፊ እንደመታሽ እኔ አሁን ስለሱ ማሰብ አልፈልግም just forget it ናሮ ማይንድድ ከሆኑ ሰዎች ደግሞ የሚጠበቅ ነገር ነው ያደረጉት እንደው ከትምርት ቤት አንድ ቀን ቢቀር እንደዚህ ተባልታችሁ ተብቁኝ አይ ስዌር ዴቭ እኔ መጣላት አልወድም ሁሉም ነገር ይሄው ጥፋት ነው ስለዚህ ምንም ጥፋት የለብኝም ይያልሽኝ አስፈራጅ ነው እኔ ምንም ጥፋት የለብኝም አይ ዲድ ኤቭሪቲንግ ባይ ዘ ቡክ እና ጥፋት ሳይኖርብሽ እንዴት ይሁላ መበጣበጥ ፈጠርቻል የሄዋን አንዳንግ ይጎ ነው ሁሉም ነገር ያበለሻሽው አንቺስ በዛውስት ምንም ምን አልተጫወትኩም ይያልሽኝ ትሩስፉይ እኔ እንደው ራሽናል ለመሆን የሞከርኩት ብዙ ከባባር ጥያቄ እንደጠየቅሻት ደግሞ ሰምቻለሁ if she prepared enough እና ጥያቄዎቹን በትክክል መመለስ ብትችል ኖሮ ይሄ ሁሉ ነገር እኮ አይፈጠርም ነበር ቢሆንም በመጀመሪያ መረክ እንደዚህ ከባባር ጥያቄ መጠየቅ ነበረብሽ ያው ከክላስ ጋር ተያይዞ ምንም አልተዘጋጀችም ይሄንን ደግሞ ማገናዘብ ነበረብሽ
አይ ዴቭ ለዚህ ከሆነ ደስ የምትለኝ ዩ አር ራይት ግን ያው አሁን ላይ እኔም ስተት እንዳለብኝ ገብቶኛል ጥያቄ መጠየቄ ሳይሆን ስተቴ ስቴፕ ባይ ስቴፕ መጠየቄ ነበረብኝን ጥያቄ አንድ ላይ ማዝነቤ ነው ስተቴ በዛ ላይ ሶሲ ሁላችንም ጓደኛሞች ነን እነሱ በመባረራቸው ምን ተጠቀምሽ እንደውም በእኔ ምክንያት በመሆኑ የተወሰነ ደብሮኛል Thank you, Dave. You are a good guy. Mwah! What? You are a good guy? Yes, I am a good guy. You are a good guy. Mwah! I am a good guy. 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 ሊጀማመረኝ ነው ፍቅራ መሉንዲ እኔ ምል አንዲት ወሳኝ ጉዳይ ነበርችኝና ስልክ አስደውል ዘውጋ ነው ባኬ አንተ ምንድነው እኔን ትሮል አልፈታል ከፈተው ከፈተው አይው ክፍት ነው እንደ ድሮ ነው እንደዚህ ስልክ ከተወሰደ በኋላ ቁ ምንም ነገር ማለት ነው Hello. Hello, how are you? I'm going to talk to you. I'm going to talk to you. Yes. I'm going to talk to you. No, I'm going to talk to you. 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 What's going on? I'm going to talk to you. I'm going to talk to you. What's going on? I'm going to talk to you. I'm going to talk to you. I'm going to talk to you. Yes. እሱ ነገርን ከምን ደረሰ? ተስፋ ሰጪ የህክምና አማራጭ ተገኝቶለት የሚወዳትን ልጅ ጥዬ ወደ ውጪ ለህክምና ልሄድም ብሎ ከእናቱ ጋር ተደብቆ መጥቶ ይሄው እኔ ጋር ነው ያለው። የሚድንበት የህክምና አማራጭ ከሆነ ለምን አይሄድም? እናም እኔ የፈለኩ ለዚህ ነው። እኮ እኔ ምን እንዳደርግልህ? መቼ ማነቃቂ አይደለ? አዳራሽ ሙሉ ሰው ዘብዝበ ሀብታም ነን ብላችሁ ካሰባችሁ ሀብታም ትሆናላችሁ ብለ ማሳመን ከቻል ጊሊያድን ደሞ ወደ ውጪ ሄዶ እንዲታከም ማሳመን አይከብድም ብዬ ነው። ያው ለሰውየው እኔ ቤት ለቤት አገልግሎት አልጀመርኩም። አሃ ካልተከፈለኛ ፊናል ከፍትም ነው እንዴ? ዘመኑ ሙሉ አፍን ስከፍት አይደል እንዴ ኖርኩ? መቼም በእኔ ወንድም እንደማጨክን አቃለሁ። በልበላውን እዛው ሰፈር ድድ ማስጫው ጋር ተቀምጠናል። ዛና በሊምች ዳኒ ታብዬው ልጅ ጠቃሚ መረጃ አለኝ እና ደግሞ ሳሮን ያቀደችውን እቅድ አቃለው ምናምን ነው የሚለው እና ታሪ ተቀበልሽው ያለ ክፍያ አልሰጥም አለ እና ታሪ ዝም ብለሽው መጣሽ እና ምን እንደለው ነበር የፈለግሽው ቆይ አንቺ ልጅ ግን እኛ ላይ ሲሆን ብቻ ነው እንዴ እኔ ፊዮሪ ማንንም አልሰማ ምናምን እምትይው ቆይ አንቺ ብትሆኚ ምን ልታረጊ ነበር እኔማ ቦና ንቄ ነበር አመቀበለው ሂጂ 10ኛ ክፍል መማሪያ ብሎኩ ጋር በስተቀኝ በኩል እዛ ደረጃው ጋር ቁጭ ብሎ ታገኛለሽ ሄደሽ አንቀሽ ተቀበል ቻማታ አለንድ ለማንኛውም በማነቅ መረጃው እንደማይሰጠን ስላወቅኩኝ ነው አንቺ ላወራሽ የመጣሁት። ቆይ እሺ በገንዘብ ከሆነ መረጃው ነው የሚሰጠን ምን ያህል ገንዘብ ነው የጠየቀው? 2000 ብር። ምን? 2000 ብር? ቆይ ልጅ ነጋዴ ነው እንደምንመስለው ተማሪዎች እኮ ነን። በዛ ላይ ሳሮን እቅዷ ምንም ይሁን ምን በዚህ 2-3 ቀን ውስጥ እንደምታሳካ ነግሮኛል። ቆይ ለምን ግን ቢሮ ሄደን አመልክተንበት መረጃውን አናስጠይቀው? ስማርት መስሊ ነበር። ቆይ ገና ለገና ብሩኪ አደጋ ላይ ሊወድቅ ነው ዳኒ መረጃ አለው ልንላቸው ነው ቆይ እሺ እሱስ መረጃ አለኝ ያለው ለገንዘብ ውሸቱን ቢሆንስ ውሸቱን እንኳን አይመስለኝም ወይ ደግሞ ከሳሮን ጋር በጥቅም ምክንያት ተጋጭተው ሊሆን ይችላል እኔ ግን ምንም አልተዋጠልኝ አማራጭ የለም ገንዘቡን ከየት ብዬ እመስጣለሁ ቆይ እንቺ ነው ገንዘብ ከየት ብለሽ ነው የምታመጪው መላማ አላጣ
ሰላም አለ። አንተ ማለት ፊዮሪ ደበደበች ልጅ? ፊዮሪ ላደረሰች በጉዳት ለሷስ ይቅርታ ጠይቃለሁ። ጣጣ የለውም። ቆይ ግን ካገቱኝ ሰዎች ጋር ግንኙነት አለ እንዴ? ፊዮሪ ስትል ሰምቼ ያኔ አንተ ስትታገት የሆነ ሰው መጥቶ ስላንተ ጠይቀ። ከዛም አቆን ነገርኩት። እሱ ደግሞ የሻይ ሰጠ። በቃ ይሁን። ያው ትረዳኛለህ ብዬ አስባለሁ። እኔ ማስተዋል አልችልም። እነሱ በነገሩኝ። ያኔ ደም መራራ ስለሆነ ነገር ይገንብኛል። ያኔ ስቴቄን ባልመለሰለት ኖሮ ዝሉ ተጣጣስ አልገባም ነበር። ቆይ ግን ከሳሮን ጋር ያላችሁ ግንኙነት ምንድነው? ብነግርህ አታምነኝ። ስለዚህ አልነግርህም። ንገረኝ አምናለሁ። ይኸውልህ ብሩክ፣ አሁን አልነግርህም። በትክክል ስለ ሳሮን መስማት ስትፈልግ ፈልግ አግኝ። ከብሩክ ጋር ምን አባነው ስትልት የነበረው? ምንም፣ ጠርቶ ይቅርታ ነው የጠየቀኝ። ደግሞ አንተ ለምንድን ነው ይቅርታ የሚጠይቅህ? ምክንያቱም በሚስቱ መቀጥቀጥ የትክክል እንዳልሆነ ስለገባው በእሷ ስም ጠርቶ ይቅርታ ጠየቀኝ። በደንብ ስማኝ፣ እቅዴን ለማበላሸት እያሴርክ ከሆነ እንደውም አልገልህም። ሞት እንዲናፍቅ አድርጌ ነው ማሰቃይ። የአንቺን እቅድ ያበላሽ ከአለቃ ጋር መጣላት መፈልግ ይመስልሻል? ጥሩ፣ እንግዲያውስ በእኔና በእቅዴ መሀል አትግባ። እዛው ላለቃህ በርቀት አቃጥል። ገና ምን አይተሽ? አዜ መልሻለሁ። ና ይኸውልህ፣ ሳይቸግረኝ ሙሉ ደግሞ ዜናው ጥጭ ሌቦች ካጫወቱኝ በኋላ 12 ኪሎ ሜትር በእግሬ ላፍ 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 እያልኩ መሀል ላይ ትራፊክ አይቶኝ ያስቆመኛል። ሰው መሆኑን ይዛ አይተወኝ። ይኸውልህ፣ ከዛ በኋላ እንከራትታለሁ ነው ምንድን መላለስ መላለስ ወደዚህ ሰዎች ሰላማችሁ ይብዛ። ሰላማችን ይብዛ። አሚን ይብዛ። አሚን ይብዛ። ልጅ ግሊያ እንዴት ነው? የተሰረቀው ደሞዜ ይሙት። አሁን ይሄ ያረር ጅብ የሚመስል ሰው ምኑ ነው ልጅ የሚመስለው? ደህና ነኝ እያሱ። ህክምናስ እንዴት ነው? አሁን ከምን ደረሰ? ያው ሐኪሜም መድኃኒቴም እኮ ሀና ናት። ልክ ብለሃል። የሰው ልጅን የሚያኖረው እኮ ተስፋ ነው። ለዛም አይደል ታላቁ መጽሐፍ ተስፋ ባይኖር ኖሮ ህዝብ መረን ይሆናል የሚለው? ያንተም ተስፋ ደግሞ ሀና ላይ መሆኑ በጣም ጥሩ ነገር ነው። በል በል በል፣ እዚህ ጋር ፍሬን ያዝ። ወይኔ ለማ፣ አረ በጣም መጥፎ ነው እንጂ። ይኸውልህ ጊልያድ፣ ለማን እንደሆነ ታውቀዋለህ። ስለዚህ ይቅርታ አድርግለት። እንዴ ምን አጥፍቼን ይቅርታ የሚያደርግልኝ? ከእናቱ ማን ነው ካክስቴ ደብቄ ቤቴ ባረርኩት ነው ይቅርታ የሚያደርግልኝ? ቴክኒካሊ ስፒኪንግ ለማ እሷ ቤት ማለት እኮ ያው የኔ ነች። ያው የቤት ክራይዋን እኔ ስለምከፍላት ማለት። ተው እባክህ፣ ለምን ድምጽ ማጉያ ሰጥቼ የለማ አለም ባንክ እኔ ነኝ እያልክ አትለፍፍም? ትንሽ ቆይተ እኮ የአባትን ስም በእኔ ያስቀይር ማለት አይቀርም። ምን ይላል አሁን? እስቲ ዝም በል። ምን ላይ ነበር ያቆም ነው ጊልያድ? ተስፋ ላይ። በጣም ጥሩ። ይኸውልህ ጊልያድ፣ ተስፋ ነገን የማያመነጽር ነው። ለምሳሌ ብናወራ አቶ ለማ ባለፈው መንግስት ደሞዙን ሲከፍለው ነገ የምኖርበትን የቤት ክራይ፣ ነገ ደግሞ የምከፍለውን የብሌንን የምግብ ክፍያ እያለ እያሰበ እየሄደ ሳለ ሳያስበው ሌቦች ገንዘቡን ሰረቁት። አያስቅም? ጥርስ አልቆ ገንፎ መብያ ያሳጣ። አዎ በቃ ነገው ጨለመበት። ጊልያድ፣ ምን ስለሆነ? ተስፋውን ስላጣ። ልክ ብለሃል ጊልያድ። ተስፋውን ያጣ ሰው ደግሞ የኑሮ ፎርሙላ ይጠፋበታል። ልክ እንደ ለማ ማለት ነው። ወይኔ ለማ፣ አንበሳ ሲያረጅ ዝንብ መጮቻ ይሆናል አሉ። ተው እንጂ ተው አለማ፣ አንበሳ መሆንን ሳናይ ከመቼው አረጀ? እና ድመት ነህ እያልከኝ ነው? ምን ላይ ነው ያልከው ነው ጊልያድ? ያው የለማ ነገ ውስጥ ጨለምበት ላይ ነው ያቆም ነው እኮ። ለምን ይመስለኛል? ተስፋውን ስላጣ። በጣም ጥሩ ጊልያድ። እና ያንተስ ተስፋ ምን ላይ ነው? ያው ሀና ላይ ነው። ሀናስ አንተን ስታስብ ምንድን ነው ተስፋ የምታደርገው? እሱንማ እንዴት አውቃለሁ? ጊልያድ ማወቅም አለብህ። አንተ እሷን ብለህ የምትኖር ከሆነ እሷስ
አንተን ብላ ትኖራለች? አላውቅም። ግዲያት እውነት የምትወዳት ከሆነ የሷን ተስፋ ኑርላት። ታደርገኛል ተው ደሞ እንደዚህ አትከፋ እቴትዬ ምንም አትሆንብኝ ደሞ በጣም ጠንካራ ናት እኔ ምንም እንድትሆንብኝ አልፈልግም እኮ እንደዚህ ሲከፋ ነው ማየት አልፈልግም ሁሌም ቢሆን ደሞ እኔ ከጎን ነኝ አና እስኪ ስለ እናቴ ነገር እሺ ስለ እቴትዬ ምን ተናገረ በቃ ይታቂ ሁሉ ነገር አቴቴ በቃራት ከመገልጸው በላይ ነው ተወደ ከስራው ሁሉ አጠፋም ነበር ከኛ ጋር አስ ተጫውተ ተመለሰ ስራው ነበር ይደሽኩት ነበር ለዛ እኮ ነው ሸይ ብላ መጣ ቆይ ግን አንተ መጥፎ ሰው ነበርኩ አረ በፍጹም አንተ ያለማችን የዋ ምስኪን ሰው ነበር እና ምን አጥፍቼ ነው እኔ እንድንቀጣው? ምን እንደመመለስላለክ? እናቴን እኮ አሞብኛል። እሷ ለእኔ ትንሰፈሰፋለች። እኔን ግን አየሽ? ይህን ጭንቅላት አየሽው? አስታውስ አይችልም። የእናቴ አይኖች ላይ የማይሆን ፍቅርና ስጋት መመለስ ባለመቻሌ ባዶነት እንደሚሰማኝ ሳስበው አልቻልኩም። አቅቶኝ እኮ ነው። ባዶነቴ ከብዶኝ እኮ ነው። እኔ ማነኝ ማለት ሰልችቶኝ ነው። ሄሎ ስዕሎቼ መሸጥ ፈልጌ ነበር። አዎ ባለፈው አልፈልግም ብዬ ነበር፣ አሁን ግን መሸጥ ፈልጌ ነው። ምክንያቱም በጣም ብር ያስፈልገኝ። አይ አሁን ነው ፈልገው። በቃ አካውንት እንልክልሃለሁ፣ ትራንስፈር ታደርግልኛለህ። ስዕሎቹ እኮ የኔ ናቸው። እናቴ ምን አገባት? አቦ አያገባትም አልኩህ እንዴ? በቃ እነ ደንባሪት ወላጅ አንጡ ተባሉ አይደል? ተባሉ። ይሄ ደንባሪት እኔ እኮ እንዳንቺ ደፋር መሆን ፈልጋለሁ ስትለኝ የእውነቷን አልመሰለኝም ነበር። ቆይ ደግሞ ያቺን ጦጣ አለቃት ነው? ስለ ሶሲ እንዳይሆን የምታወሪው? አዎ። ምን ነው እሷ ደግሞ ምን አደረገች? ለደንባሪት መባረር ዋነኛዋ ተጠያቂ እሷ አይደለች እንዴ? እና ሚኪ ናቸው ተጠያቂ። እንዴ ሴት ልጅ ላይ እጁን ይሰነዝራል? የፉንቃ ሙድ እኮ ነው። እኔም ደግሞ ለዙፋኔ ቢሆንም አደርገው ነገር አንቺም ስላደረግሽው ልክ ነው ማለት አይደለም። ነገሮችን ተነጋግሮ መፍታት እየተቻለ በጸብ አላም ሲያንሳት ነው። ገና ደግሞ እኔ ጨምርላት የለ? እኔ ግን ባታደርጊው ደስ ይለኛል። ለምን?
ምክንያቱም ማስፈልግ ያረ ደምባሪ ተባራማ እሷ ዘና ብላ ተማራት እጂ አቀምሳታል ቻ ልጅቷን እንዳገለለ እጂ ላስተንግ እነተም እየሰራ ያበላ ወሬንም አንተ ተፈላስፍበት እኔ ፍልስፍና ነው ኮል ልጅ ውስጥ ገደው ተሳስቼ ልከፍልክ ይሽ ስገባ ግን ምን ያረጋል ለልማት የፈረሰ ሰፈር መስሎ ምንም የለባሉ ምን አለ ችግኙም ጋር ቢተክሉ ይወለላማ ዋናው ሰውን አሳምኖ ገንዘብ ማግኘት እንደሚቻል ነው ማመን ብቻ ልጅ ከዚህ አቅጣጫ እንዳይስጥ እየተመላለስከ ይሄን ፍልስፍና እንድትገተው ነው የምፈልገው ሰውየው እኔ እኮ ስራ አለብኝ ደግሞ የዛራው ይበቃው ምናምን ትል ከሆነ እኔ ማስተምርበት ቦታ ሄደ የ6 ወር ከፍለ ማስመዝገብ ስንት ማለት ነው 6 ወር አረ ትንሽ ነው ኦልሞስት ወደ 12000 ብር አከባቢ እጅጅ አትለኝም ለምን አሁን አልከፍለ ይሄ ደስ ይለኛል ወይ ዘንድሮ አሁን ነው እንግዲህ ዲጅታጊና መጨፈር ዲጅታጊና ፍቅር ተፋ ምን ፍቅር ገንዘብ ተፋ አይለማ አንተ እኮ ያው ዘመድ ስለሆንክ እኮ ዲስካውንት ነገር ይኖራል ዲስካውንት አይደለም ዲስካውንት ወጥ ያለው ዲስካውንት እንኳን የለኝ ተቀልዳለህ እንዴ አራት አመት መንግስ ቤት አገልግዬ እንኳን በወር 12000 አይከፈለኝም ይኸውልህ ለዚህ እኮ ነው የራስን ነገር ፈጥረ በራስህ ነገር ኑር የምልህ በል በል አንተ ከዘሙ ብዙ ታወራለህ ቻው ቻው ወረና እንዴ ከዚህ በላይ የት ቤት ላድርስ ሻኝ ቤት ያድርስ ዲስታጊና አሁን ያው ደውል የት ሄደሽ ነው እየፈለግኩሽ ነበር ምን ነው ለምን ፈልክ ፊዮሪ እየፈለገች ነበር ደሙ ሶ ለምን እየፈለገች አላቅም አጋጫታለሁ ምናምን ስትል ነበር እንዴ እሷን ደሙ ምን አደረኳት ለዮሐን መባረር ምክንያቱ አንቺ ነሽ ብላ ስለተናደደች ስለነ ዮሐን እኮ ነን ኦፍ ሄር ቢዝነስ ደሙ ሶ ምንም አታመጣ አንድ ነገር አደርግሻለሁ ብትል ለዳይሬክተሩ ነገሬ እሷም እንድትባረር ነው ማደርከው እሱን እንኳን እሺ እምትባረር አይመስለኝም ዋይ ናት እሷ ማን ሆነ ከብሩኪ ጋር ሳይተዋወቁ በፊት እንደዚህ ግቢውን ታመጸው ነበር ግን ከክፍል ወደ ክፍል ነው እንጂ ተቀየረችው ተባራም ተቃይ መስለኝ እንደዚህ አይነት ነገር ካለኩ ኮራፕሽን ነው ስለዚህን በደንብ ማጋለጥ ይኖርብኛል ለማንኛውም ራሽን ጠብቂ ተጠንቀቂ ዴቭ ግን ከኔ በለጠኩ ሄዋንና ፊዮሪ አንተ ጓደኞች ናቸው ለምንድን ነው በዚህ ልክ ነው መርዳት የፈለከው ጓደኞች ትክክል ካልሆኑ ጓደኞች ብቻ ስለሆኑ ከነሱ ጋር ስማማለሁ ማለት አይደለም አመሰግናለሁ እሺ ዙፋኔ ዙፋኔ እሺ አቤት ምን ወዳለ አንተስ ወድሻለሁ አትለኝ ስለማልወድሽ አልልሽ እንዳትዋሽኝ ክላንትና እኮ አምልጦም ቢሆን ወድሻለሁ ብለኛል ካልኩሽም እንኳን ደስ አለሽ አሁን ግን ብቻዬን መሆን ስለምፈልግ ይጅልኝ በእናትሽ ወድሻለሁ ካላልከኝ አልሄድ ስለዚህ እንዴት አትፈልግም ማለት ነው? ቆይ አንቺ ልጅ ግን እኔ ማን አይደል ደስ ይልሻል እንዴ? ድብና አድርጌ ነው? ስታኮርፍ ስትናደድ ስትስቅ ሁሉ ነገር ያስደስተኛል። ዙፋኔ አንተ እኮ ምንም የሚጠላ ነገር የለህ። አንቺ ልጅማ እብድ ሳትሆኝ አትቀሪ። ቀላል አብጃለሁ። ባንተ ፍቅር ክንፍ ብዬ አብጃለሁ። ግን ለምን እንደሆነ ታውቃለህ? እሺ ለምን እንደሆነ? ምክንያቱም የፍቅርን ሀሁ ያስቆጠርከኝ አንተ ስለሆንክ። ዙፋኔ እባክህ ወድሻለሁ በለኝ። በኋላ ግን የለውበትም ፍቅር እንዳይገለኝ።
أني ما ليش ما أنت ما تموت. ده مستأكل في أمر بشال. نموت حال. عندي. أني ما شو دشالو وده. أني اسمه شو تحلكو. أني مودة هاللون يلكت. بروكين نوع ليلة ما نليون يشلا من نوع أنا إن كان جاس بلت أصله الددين بق ناس دبنا للتينا تحلاتي دبني بل أنا من بوتاي أنا كوب بروكين بدر رسبة على جهة تكمل على تأمركوت بيانس فكر من الدهونة تكك ياك على شيء من راس شندس أريك تقدرلش أنتي مكو ولا تفكر شال للتين أنتي نهيو أنت بيو بسوق سلين جات مسجد بدر بتاكل بتعلاج أنتي تامتشو أنتي تاروتشو نماني يوم زوفاني يعني إني يعني بتشانو شيء أسو سيام رشي قرال شيء بروكي يعني ما يهونا سموت بتشانو أيش ليه إنه تاتش نزيجانو أنا زوفاني نموت دوس كزلا لمنو كموت بوهلا يعني إني يعني بتشان هنيجو أنا من دبرتو على كيكش ديف እንዶም በጣም ብሶብኝ ታቀለገን ዲብ እንደ ድል ሆነ እኔ መነከው ነገር ሁሉ ነው የሚበላሽው ምን ለማለ ፈልገሽ ነው አልገባኝም እስኪ ተመልከት ዲብ ብሩክ ምን እንደደረሰበት ጊላድንም ይው በጣም ታሟል እህቴም በኔ ምክንያት ነው ከጮኝ ዋጌ ተለያየች እኔ መጥፎ ድል ነኝ ኖሪ ለማንም አልጠቅም ነው አንቺ በፍጹም አንቺ መጥፎ ድል አይደለሽም ሁለተኛ እንደዚህ እንዳትይ ቆይሽ ለምን እንደዚህ ሆናል أني مكتات هلبيني لم تنو مودا شو سويش مكتو بي كوي شي استككلو تنا لديف هاني شو ايه كوي وطنو مدفوم تروم هازانم داستا ماستانا قداش نايكر بترو جزي داستينيا بمدفو جزي دغمو تنكاروش نمو نالب ديف اقاتينيو كو مثل مميشاش هالنگاري لهم هلوم نگاري يتبابا سبتني اللو يفت لكش اللهم ببرتا تساوان كموت اتاسكو مات ديف ፈተናችን መሽ ነው የሚያበቃው በቅርብ ያበቃል በፈጣሪ እምነት አለ ደግሞ ለብሩኬ ሲባል ጠንካሮች ነው መሆን ያለብን ምን ነው እሱ ለኔ ባደረገው ዲፍ ብሩኬን እኮ ብታይ እንዴት እንደሚያሳዝን አው በጣም ነው የሚያሳዝነው ለዛ ነው ጠንካሮች መሆን ያለብን ባረር ምክንያት ሆንሽት አንቺ ነሽ ስለዚህ ደግሞ መከታተ አለብሽ እንደውም እኮ ነኝ ተበዳይ እኔን እኮ ነኝ ይመጡኝ ዝበይ አሪዳ ነኝ ሃኒ ባክ ደግሞ ባክን ደረስልኝ ለኝ ባክ ወይኔ ለገለኝ ነው አንይቶ እሺ ደረሱልሽ እንደረሱልኝ ዝበይ በጥፊ ማለት ነበር ላንቺ ማጥፈይንም አላባክንም እሺ እውነት ጥፊሽ ነው አታባክ እንደውም ላንቺ የሚገባሽ ጭርሽ ስር ገብቼ ምዝረግ ነው ታለብሽ እጂ ቪዮሪ ናታ አገኘችሽ እንዴ በጣም ጉዳች ትንሽ ትርገምታ ነው
ቆነጠጠችኝ። ምን ቆነጠጠችኝ ነው ያልሽው? ለምንድን ነው የምትስቀው? እውነት በጥፊ ብትመታኝ ይሻለኝ ነበር። አይ ይወሪ፣ ቀውስ እኮ ነች። ቀላል ቀውስ ነች? ቁንጥጫ እንደዚህ ነው እንዴ? እኔ እኮ ተቆንጥጫ አላውቅም። አንተ በጣም ነው የሚያመው። በይ በቃ አታልቅሽ። ደግሞ ከሳታለሁ፣ እንዲህ ማርከኝ አልለቃትም። ምን ጭኔ ስር ቆነጠጠችኝ ብለሽ? ርዕሰ መምህራችን ሲሰማ እንዳንተ ነው የሚስቅብኝ። አረ በይ በይ፣ የግቢ ተማሪዎች እንዳይሰሙሽ፣ መቀለጃ ነው የሚያደርጉሽ። ቆይ ግን ነገስ መታ እንደዚህ ብቆነጥጠኝ? ፍዮሪ እኮ ቀውስ ነች፣ አታደርገውም አይባልም። ወይኔ ዲቪዬ፣ ምን አባቴ ነው የሚሻለኝ? በቃ እሺ፣ የሰላም ስምምነቱ እንድንፈራረም መድረኩን አዘጋጅ። እኔ እዚህ ውስጥ አልገባ እና እኔ ስትገለኝ ዝም ብለህ ታያለህ እንዴ? ቁንጥጫ እኮ አይገልም። ምን ነው ተቆንጠሽ አላደግሽም እንዴ? አይስዌር ቤተሰቦቼ እኮ ቆንጠውኝ አያውቁም። ዜይ ብሊቭ ኢን ፍሪ ፓረንቲንግ። ስለዚህ ኢትዮጵያዊ እናት አገኘሽ ማለት ነው? የምን እናት? የምትቆነጥሽ እናት ነዋ ፊዮሪ። አንተ እየተዝናናህብኝ ነው አይደል? እኔ እኮ ጓደኛዬ ትመስለኝ ነበር። አሁንም እኮ ነኝ ለፊዮሪም ላንቺ። እንደውም ተው፣ እኔ ቤስት ፍሬንድ አለች፣ ሀኒታ ትረዳኛለች። እና መች ልታገኛት አስብ? ያው ዛሬ እያሱ ያለኝን አስቤበት ነገ አገኛታል። አይገርምም ግን? ምኑ ነው የሚገርመው? አውርቶ ሀብታም መሆን ነዋ። አውርቶ ማስተማር፣ አውርቶ ማሳመን እኮ ትልቅ ተስጦ ነው። ይህም ቢዝነስማ መጀመር ያለብኝ ካልሆነ በመንግስት ቤት ደሞዝ መቼም ሰው አልሆነ። ቆይ አንተ የሆነ ጊዜ ደራሲ ነው መሆኖ ብለህ መጽሐፍ ጀምራል ነበር እንዴ? እንደማያዋጣ ይዛቅ ተውቁታ። አባቴ ከዚህ በኋላ አንቂ ለማ እንድትለኝ ነው የምፈልገው። ይኸውልህ ለማ፣ አስር ያባረረ አንድ አይዝም ነው ተረቱ። ተስፋ ያልቆረጠ ከአስር አንዱን አንድ ቀን መያዙ አይቀርም። እና አውርተህ ልትበላ ነው? እንደ እያሱ በለስ ከቀናኝ። ያው ለምንድን ነው የምትፈልጊኝ? ምርጫው እስኪያልፍ ድረስ ባናወራ ብለሽኛል ነበር። ውይ ሀኒታ፣ እኔ እኮ ያኔ ስሜታዊ ሆኜ ነው። ፕሊስ ሶሪ። እኔ ግን በጣም አስከፍተሽኛል። አንቺ ማውራት አልፈልግም። አይ ዲድንት ታውት አይ ሜክ ዩር ሳድ። ፕሊስ ሀኒታ፣ ይቅርታ አድርጊልኝ። እንዴ ማልጨክንብሽ አውቀሽ ነው አይደለ? ያኔ ስሚኝ፣ ደግሞ እቺ ፊዮሪ የምትባል ልጅ ዛሬ ገላኝ ነበር። ምን አድርጊ ብላ ነው የምትመታሽ? ማለት በጣም ጎዳችሽ እንዴ? ቀላል ጎዳች። ጭኔ ስር ገብታ እኮ አድርጋ ነው የቆነጠጠችኝ። አሁን ራሱ ስነኮ እያመመኝ ነው። አኒታ ቆነጠጠችኝ ያልሽው? አዎ። አላሳዝን ቆየኔ። መጎዳት ምኑ ነው የሚያስቀው? ዛሬ በጣም ደብሮ ብሎኝ ነበር። አኒታ የምሬን እኮ ነው። አላሳዝንም። የቆነጠችኝ ቦታ እኮ እስካሁን እያመመኝ ነው። እውነት አረዛረድ ነበር። ቆይ አኒታ፣ የዛሬውንስ ቻልኩት፣ ነገ ብትቆነጠጠኝስ? ያው ምን አማራጭ አለ? ዝም ብሎ መቆንጠጥ ነው። አኒታ ፕሊስ፣ የሆነ መላ ፍጠሪ። ቆይ ቆይ፣ እኔ ማብረሽ ልቆንጠር? የምሬን ነው አኒታ ፕሊስ፣ የሆነ መላ ፍጠሪ። አረ እኔ ዛሬ አልቻልኩም። በእናትሽ ተይኝ። ምንድን ነው ቆይ የሚያስቅሽ? ወንድሞቼ ልታገናኝ ስለሆነ በጣም ደስ ብሎኛል። የሚፈለገው እሱ አይደል? አንዴ እናባፈ እኔ የምልሽ ቅድም ለብሩኬ የነገርኩትን ማወቅ አትፈልጊም? እቅዱ ከተበላሸ አለቃ እንደሚገል አትጠራጠር። አሁን 11ኛው ሰዓት ላይ ደርሰሻል። ምርጫ ልስጥሽ። ምንድን ነው የምትቀባጠረው? ለምሳሌ እንበልና ለብሩኬ እውነቱን ነግሬው እሱ ደግሞ ለፖሊሶች ተናግሮ ከዛ ምንም እንዳላወቀው ነው ከአንቺ ጋር ሄዶ አለቃን ቢያስቀፈድድ ምን ሊፈጠር እንደሚችል እኔ ልንገርሽ? ያው አንቺም ዘብጥያ ተወርጃለሽ፣ የአምሳሽለት ንብረትሽም ምን ሊሆን እንደሚችል እንግዲህ መገመት የሚከብድ አይመስለኝም። እሺ ከኔ ምንድን ነው የምትፈልገው? ምንም አልፈልግም። ሁለት ምርጫ አለሽ፣ ወይ ለብሩኬ ማንነትሽን መናገር
አለበለዚያ ደግሞ ብሩኬን አጎቶቹ ጋር ወስደሽ ምን እንደሚፈጠር ማየት ወይ ደግሞ አለቃ ጋር ደውዬ ቅዱ እንዳበላሸ መናገር። ዋው ሶስተኛ ማራጨሽ ደስ ይላል። ግን አለቃም ያምንሽ መስልሻል? ቻው። ብሩክ